نتوابق علنا ويل النبابال بأهودن بإي بي اس نتوابق علنا ويل ساعتها تشلاي تغين تنال زاري من ده هل لغيزي هلو صوفت اندو تشني جيلا تشنو يمت تاهوت انجرو تشن انقوان دينا مت تاتشو انقوان دينا اشي تو بقاتشن كنزيو قاتا قبيلي جمرنا ما ننبال كيف نو مامارو بلستي كاقورو مامارو بلستي بلستي مامارو بلستي اشي كاقورو أنت ستاتش برتقال لنغارة كاغورة إيش عبرونس ما كاغورة يتحوكن إيش عبجة بفكادو بالالو كشروميدا كشروميدا نزانة تادسة كشروميدا كشروميدا يا بشا كميس نمن سارو بلوي نعم يزيو قالي كارنو شروميدا كما يفزيو يا بشا لفساري وچالو عدلا نعم نانتم دزاونا متساروت تتبقى نعم ليلة سرا ليلة سرا ميسا را سرا بيهونا زوست علنبت علا هلاك شيء كنت تدوه هنا بس يزاتشل ميتر عليه أصلاً قال لي لا كذي ستمدوا هلاك شيء أبى شالو استبقى على شيء شكرا له إيش شيء زيكاس أبي لابابو بالله كابوراي أبي لابابو إيش يا رسالين تجاي بالله كابوراي سويت أوكي إيش لا تشوف من غير تاتش زي درس لهم تاتشو كله بينا من نام سجنا إني أنا نانتا بس إن كتو أوكي بتدار مني على كذي أسكت تراتشو كتو أوقات شوم عندي هو نوع من جمبرات إياك لكن كان أنت جمبرة اللي برتوك. هم استعمت. هم استعمت بس ده بتو وقص. عندامت ما يكوين. عندامت وقت هشتا كعبات شو. عندي نبرت أوقات شو. هاي أكستي جيبي جبتا أتكرايتا زاني توقع. أنت أكستي بيت نبرة مثورة. إذا أتوقع كويس إذا أكرت. أرزاو. إذا أكرت. لا توصلنا جزيرة. أونوتان. أونوتان. إيش؟ إذا تو بك عندما تبتدار أم استعمت؟ أم استعمت شي نابجس إنيا ود زتانيا متاتشن نهو بتدار بتدار بتو بك عن سدستور لزاني كويين سدستور ندي نبري تو بك عفتوت يغارا قواد دينيا نبرا السوان مياكين ينين مياكين السوني أستاو بك الله هوني قواد دينيا شو؟ الله ماني بالا اندوم عبلجاتشن نهو አበልጅ ማለት የክርስትና አባት ክርስትና የልጅ የክርስትና አባት ነው የመጀመሪያ ዳኛ አቡ ይባላል አዎ ዳኛ አቡ ባለውለታችሁ ነው መቼ በጣም ደስ ይላል እሺ ወንድም በላይ ከወንድምም በላይ ነው አይ ደስ ይላል በጣም እንደዚህ አይነት ጓደኛ ሲገኝ አይደል እንዴ እሺ እና አበልስ እኛ በፍቅር 3 አመት ከተጋባን 2 አመታች አዲስ ሙሽሮች ነው የምትባሉት 2 አመት አይደል እንዴ ነው አዲስ ሙሽርነት አሪፍ ምንም አይደል እንዴ ነበር የተዋወቃችሁት በፌስቡክ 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 አያት ነበርና አንድ ቀን አብረን እንሰራ ልጅ ነበር እሱም ከሱ ጋር ተዋውቃሉ ያወራሉ በቴሌግራም እናምን ከዛ እቺ ልጅ እኮ በጣም ነው ወዳት እናም ብዬ በፌስቡክ ነው ወደድካት አ እሺ ከዛ እንዴት ነው ፎቶ አናይተ ነው አላወራትም ከዛ እስቲ እንደዚህ በላት ብዬ ፎቶ አንቺ ልጅው ምን አስነክተሽ ነው ያንቺ ፎቶ በስክሪን ይዞ ነው እናምን ምዞሩ ምናምን ባይስት ደውልና ምናምን ብየው እንደዛ አላት ከዛ እሱ እንደዛ ብሎት ከዛ ደወለችን ከዛ ዘጋበታል ሲደውል ዘጋበታል ቆይ ጥያቄ አለኝ ፎቶዋን ከፌስቡክ አወርደ ነው ስልክ ላይ ስክሪን ሴቨር ያረከው አላረኩትም ልጅውን እንደዛ በል ነው ያልኩት አው የውሸት ምን አልሹ ይሄ ነገር ውሸት መሆኑን ስታቂ ግን አይ ደውዬ በጣም ተቆጣሁት ስልኩን በምን አወቅሹ ይደውልልኝ ነበር ያልገባኝ በፌስቡክ ተዋቀቱ ትደዋወሉ ነበር አይ አታወራኝም ፎቶውን ላስታይ እናደርበታለሁ አለች ለምን ደውና አላቅም ዛኔ ፌስቡክ ላይ ስታይ እሺ ስልክ እንዴት ነው ተቀያየራችሁት ስልክ ፌስቡክ ላይ ነው ያወራሁት ከዛም በኋላ ልጅ እንደዛ ምናምን ብለ ነገር ምናምን አልኩት ልጅ እንደዛ ብሎ ደወለላት ከዛ እንዴት ማን አንተ እንደዛ የምታረገው ፎቶ አይ በቃ እንዴ ስለማደንቅሽ ነው ምን ችግር አለ አይ ካጠፋው ግን አጠፋልሻለሁ ችግር የለም ምናምን አልኳት ከዛ ተሳድባ ዘጋች ደውላ ከዛ ዝቀ ዝም አልኩ ከዛ ራሷ መደወል ጀመረች ከዛም በኋላ ምንድን ነው ያሰወለሽ እሺ አይ ያለው ኮንፊደንስ ምናምን ስለተመቸኝ መደወል ጀመረ ኮንፊደንሱ ማለት መደወሉ ነው ያለውን ፈጣራ ማለት ያንን ነገር አርጎት አይደለም እንደዛ ያስባለው በልጁ ነግሮሽ አልበጊዜው አዎ መጨረሻ ላይ ነገረኝ ሲነግርሽ ምን አልሽ ከዛ አንድ ሰፈርም ነበርን በቃ በዛው መደወል ምናምን ጀመረን ደስ ይላል በጣም ይሄን ያህል እንግዲህ እኛና እናንተ ከተዋወቅን ባህሎችን ወደ ውጪ ልሸኝና ከሚስቶች ጋር ቆይታ አድርግ እሺ ባሎችሽ ሸኝን ከእናንተ ጋር ደሞ ቆይታ ልናደርግ ነው እንዴት ናችሁ እግዚአብሔር ይመስገን ከባሎቻችሁ እስቲ በጣም የምትወዱላቸው ነገር በአንድ አንድ ግለጹ ብትባሉ ምን ትላላችሁ ብርቱካን ግልጸኝነቱ ግልጸኝነቱ
ግልጽ ነው በደም? አህ እሺ ንጻነት የዋህነቱ የዋህነቱ ኢየሩሳሌም አንም የዋህነቱ የዋህነቱ እሺ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ደብሮት ከደጅ ሲመጣ በምን ታስደስቻለሽ? ባለቤትሽ ከውጪ ደብሮት ሲመጣ በምን ታስደስቻለሽ ወይም በምን ድብርቱን ታጠፊለታለሽ ነው ጥያቄ። ነጻነት እኔ አቅፌ ስሞል ሲመጣ ሲመጣ አዎ በሱ የደብረው ነገር ይጠፋልታል። አዎ ስለዚህ አቅፈሽ ሲሚው ነው የሚጠፋልት። እሺ ኢየሩሳሌም ቡና ምናምን አፈላለሁ? ቡና ታፈያለሽ? አዎ እኔ ቡና ነው ማፈላለት። ቡና ነው ምታፈይለት? እንዴ ባይደብረው ሳታፈሉም ግን ቡና? አይ ነው ግን ኖርማል ደሞ ድብርት ያስለቅቃል እሱ። ስለዚህ ቡና ነው ምታፈይለት። እሺ ቡና ማፍላት ፎመሳምና ቡና ማፍላት ብላችሁ። እሺ ወደ ሁለተኛው ጥያቄ ከመአለፌ በፊት በማግባት ያትርፍ ያለው የምትሉት ነገር ምንድነው? ነጻነት ካንቺ ነው የምጀምረው። እሺ አንድ ልጅ አግኝቻለሁ። ስንት ልጆች ነው ያላችሁ? ሁለት ልጆች አሉ። ሁለት ልጆች ሴቶች ናቸው ወንዶች ናቸው? አንድ ወንድ አንድ ሴት። አንድ ወንድ አንድ ሴት። ስንት ስንት አመታቸው ነው? 15 አመቷ ነው። ከእንደገና ደግሞ ደስተኛ ነኝ በጣም። እሱ ነው ደግሞ ዋናው ነገር። ኢየሩሳሌም ደስተኛና ሙሉ ሆኛለሁ። ደስተኛና ሙሉ ሆነሻል? አዎ። እሺ ብርቱካን? እኔ ልጅና ሙሉ ሰው ሆኛለሁ። ስንት ልጅ አላችሁ? አንድ ልጅ አለ። አንድ ልጅ። ወንድ ሴት? ወንድ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ ከዶሮ ብልት የሚወደው ስጋ ምንድነው? ብርቱካን? ጭን። ጭን? ጭን ይባላል ዶሮ? አዎ ምንድነው? የዶሮ ጭን አለ? እኔ ስለማላቅ ጭን ስለሚመስል ነው። አዎ ስለዚህ ጭን የሚለው መያዝ ምን ይችላል? ችግር የለውም። ስለዚህ ጭን እንበለው። አዎ እሺ የዶሮ ጭን። እሺ ነጻነት ፈረንሳይ እሱ የሚወደው ነው ፈረሰኛ ወይስ እናንተ የምትሰጡት ነው ፈረሰኛ? ግን የሚወደው ነው ፈረሰኛ ነው። ስጋ የለውም ብዬ እኮ እሱን ስሰጠው ደስ ይለዋል። ደስ ይለዋል። እሺ ስለዚህ ፈረሰኛ። ኢየሩሳሌምስ? እኔ ጋርም ተመሳሳይ ፈረሰኛ። ፈረሰኛ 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 ነው የዶሮ ጭን። እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ ባለቤትሽ ሚስጥር ሊያወራልሽ ሲፈልግ ምን ብሎ ይጀምራል? ብርቱካን? የወሬ ምን መጀመር ያለው እንዴ? ሚስጥር ሊያወራልሽ ሲፈልግ ምን ብሎ ነው የሚጀምረው? እሺ እሺ ነጻነት? እናት ብሎ ነው የሚጀምረው። እናት ብሎ ይጀምራል። ሚስጥር ሲሆን እናት ብሎ ነው የሚጀምረው። እሺ ምንም ዝም ብሎ የሚነግረኝ ነው የሚመስለኝ። ዝም ብሎ ነው የሚጀምረው? አዎ ዝም ብሎ ነው። እሺ ብርቱካን? ብርቴ ስሜን ብሎ ሊነግረኝ ይችላል። ብርቴ ስሜን ካለ ሚስጥር ነው። እሺ ብርቴ ስሜን ብሎ ነው የሚጀምረው። እሺ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና ደግሞ የነሱ ምላሽ እንሰማለን። እንኳን ደህና መጣችሁ። ከሚስቶች ጋር ቆይታ እሺ እንዲፈጠን ያለ ደስ ይላል። እንኳን ደህና መጣችሁ ድን በድጋሚ። ስለዚህ ከሚስቶች ጋር ቆይታ አረግን። አሁን ከእናንተ ጋር ደግሞ ልናረግ ነው። ግን ወደ ጥያቄ ከማለፌ በፊት እስቲ ለሚስቶቻችሁ ፍቅራችሁን ግለጹላችሁ። ከእነ አቤል ጀምራል። በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ኧረ ኢየሩሳሌም ለአንቺ ነው። እሺ ሁሌ የማፈቅርሻለሁ፣ ኑሪልኝ ኑሪልኝ ብሏል። የእሷን በቲቪ ትሰማዋለ። እሺ አበጀ። እሺ የኔ እናት በጣም ነው የምወድሽ፣ ረጅም የድመ ከጤና ጋር ይስጥሽ። አመሰግናለሁ፣ ወድሻለሁ። እሺ ማማሩ። አመሰግናለሁ። እሺ በጣም ነው የምወድሽ ብርቴ፣ አከብርሻለሁ፣ ኑሪልኝ ነው የምለው። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ሚስቶችን የጠየቅነው ባለቤትሽ ደብሮት ከደጅ ሲመጣ በምን ታስደስቻለሽ ብለን የጠየቅነው። አበጀ ምን ብላ የምትመልስ ይመስላል? ነጻነት ቡና ምናምን አፈላልታ ያ ታስደስተኛለሽ ማለት ነው? ታስደስታለሽ። አሳይልኝ ነጻነት። አቅፌ ነው የምስመው ብላለች። ያ ልክ ናት። እሷ ልክ ናት። እሺ ከዛ ከማቀፉ ከመሳሙ በኋላ ነው አቡና። እውነት ነው አይደል? እሺ ማማሩስ ምን ምትል ይመስላል? እኔ ትጠይቀኛለች። ምን ሆናል ብላ ትጠይቀኛለች። መጀመሪያ ትጠይቃለች። እሺ አሳየኝ ብርቱካን። አቤል እሺ ምን ምትል ይመስላል? ኢየሩሳሌም ምን ሆነክ ነው የምትለኝ? ምን ሆንክ ነው የምትለኝ? መጀመሪያ ኳስ ያለቀን ደግሞ ኳስ ተሸንፈ ነው ተሸንፎ ነው በቃ የምትለኝ እንጂ
كذا بلا من بقى بسو انه متله مجمره اه ماشي اسايلي بنا فلالو انا قلت شو ግን እኔም ብለ ኳስ ተሸነፈስ እንዴት ነው ምንድነው የምትለው ስትመጣ ምን በቃ ፊትን ጥዬ ነው ምገብ እኮ ቤት ስድር ሳታ ነሳውም ታዲያ አይነሳማ ያው ሳምንት ደርሶ አሸነፈው እስከሚያስደስተኝ እና እንደጣልኩ ከሳምንት ሳምንት ቆያለ ማለት በቃ ያን አደደኛል ሳምንት ሙሉ አይ ደሞ ምሸነፈው ያ በተቃራኒን የምጠለው ክለብ ከተሸነፈ ያንን እንዴት ይተዋል አሀ አንተ ምጣላው ቡድን አንተ ቡድን ያሸነፈው ክለብ በሌላ ቡድን ከተሸነፈ ትበርዳለህ አሁን ለምሳሌ አርሰናል ማንቸስተር አለ የማንቸስተር ደጋፊ ነኝ የማን የማንቸስተር ደጋፊ ነኝ የማንቸስተር ደጋፊ ነኝ ማንቸስተር መጀመሪያ ተጫውቶ ከተሸነፈ የአርሰናልን ጫውታ ተጠብቃለሁ አርሰናል ከተሸነፈ ሰላም ትሆናለህ ካልተሸነፈስ እኮ አሸነፈ ደሞ የባሰ በቃ እና ቢስ ይገባ እንዴት ነው ቢስ ይገባ እንዴት ነው የምታረገው አረ እሷ ማውን ትነደዳለች ለመደቻው ለመደች የማን ደጋፊ ሆነች ይየርሳል ማንቸስተር ዩናይትድ ማንቸስተር ዩናይትድ ሲሸነፍ አንቺ ማብረሽ ታኮርፊያለሽ አዎ እሺ ወደ ሁለተኛው ጥያቄ ላልፍ ነው ሁለተኛው ጥያቄ ሚስቶችን የጠየቅነው ባለቤትሽ ከዶሮ ብልት የሚወደው ስጋ ምንድነው ወለን ከማማሩ ጀምራለሁ ፈረሰኛ የምትወደው እሺ አሳይልኝ አየ የሷ መልስ እኮ ምን መሰለጭ ወፈር ያለ ስጋ ያለበትን ቦታ ማለት ነው ከባ አይደለ እሱን አትወዱ አይ ለከናት ለከናት አበጀ መላላጫ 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 አሳይል እሺ አቤል ፈረሰኛ ነው ፈረሰኛ አህ ሻሳይል እኔ አንድ ጥያቄ አለኝ ግን ለወንዶች ፈረሰኛ ለባል ይገባዋል ስለሚባል ነው ወይስ የኡነት ትወዱታላችሁ ፈረሰኛ እኔ መላላጫ ነው ወዶ ስጋው የዶሮ እሱ አሪፉ እሱ ነው አሪፉ እሱ ነው አይደለም ወፈር ያለ ስጋ ያለ ደንደን ያለ እሺ ዳሊ ያለችው ማለት ነው ሰዳሊ ያለችው ጭን አይደል ጭን ያለሽ አይደል እሱ አህ መላላጫ እሺ አቤልስ ፈረሰኛ ወይስ ለምትወደው ወይስ ለባል ፈረሰኛ ይገባዋል ስለምትል አይ ዱሮ ፋዘር ማዘርን ስለምቆጣት ነው እሱ እንትን ካለ ለምን ፋዘር ማዘር ለፋዘር ሲያቀርቡ ስለአየ አንተም ስታገባ ለኔ ፈረሰኛ ነው ስጭን ምናም ስንላት አስተጠንም አሃ ወይን ሌላ ድስቱ ትደብቃለች እኛ ስለማንላ ፈረሰኛ አንተ ስታገባ ምን ቤትም ፈረሰኛ ነው አልክ አዎ እሺ በቃች ነበር ማውቂ ፈለኩት ሻመሰከናለሁ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ ሶስተኛውና የመጨረሻው ጥያቄ ሚስቶችን የጠየቅ ነው ባለቤትሽ ሚስጥር ሊያወራልሽ ሲፈልግ ምን ብሎ ይጀምራል አበጀ ይጃ እንውጣ ነው ማለት አሳይልኝ ይመጣል እሺ አቤል የሆነ ነገር ልንገርሽ ነው ምን ላይ የሆነ ነገር ልንገርሽ ብለህ ነው የምትጀምረው አዎ አሳይል ምንድን ነው መልሱ? ዝም ብሎ ያወራል ዝም ብሎ ነው የሚነግርሽ ዝም ብሎ ያወራል ነው ያለችው ተስማማ አለ በዚህ አዎ እሺ ማማር እኔ ስሚኝማ ቡርቴ ብዬ ልጀምር እችላለሁ ስሚኝማ ቡርቴ እሺ አሳይኝ እስቲ አሳይል ምንድን ነው? የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል በመጀመሪያው ዙር አቤልና ኢየሩሳሌም 5 ነጥብ አበጀና ነጻነት 0 ነጥብ ማማሩና ብርቱካን 5 ነጥብ የመጀመሪያው ዙር ይሄን ይመስል ነበር ሁለተኛው ዙር አለ ሁለተኛው ዙር በኋላ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ ቦነስ ጥያቄ 25 ነጥብ ነው የሚያሰጠው ስለዚህ ነጥብ ይቀየራል አሁን ሚስቶችን ወደ ውጭ ሸኝና ከባሮች ጋር ቆይታ አረጋለሁ እሺ ወደ ሁለተኛው ዙር አልፈናል ባሎች ከእናንተ ጋር ደግሞ ቆይታ አደርጋለሁ
ግን ጥያቄውን ከመጠየቂ በፊት ሚስቶችን ጠይቂያቸዋለሁ እናንተን መጠየቅ እንፈልግ በማግባቴ አትርፌያለሁ የምትሉት ነገር ምንድን ነው? ልጅን አንድ እሺ ከዛ ራሴን ሰብስብ ያለው በቃ ራሴን ሰብስብ እሺ አብጨ በማግባቴ ብዙ ነገር ነው ያገኘሁት አንደኛ ያው ልጅ ሰጣኛለች ሌላ ደግሞ እንደነ ሆነ ለኔ የምታስብ የማስብላት ለኔ የምትጨነቅልኝ አግኝቻለሁ ማለት ነው እሺ አቤል ያው ራሴን ቆጠብኩ እና ብቻዬን ስለሆን ስለሚደብረኝ አሁን በፊት ቶሎ ነው የምገባ ስለሚደብር በፊት ቶሎ ትገባ ነበር አሁን እስካገባ በኋላ እኮ አሁን አይ ቶሎ ገብቼ ከሷ ጋር ይቆይ ነበር በፊት እኮ ተቀያየሩ ነው አይደል ድሮ ታመሽ ነበር አሁን ማምሸት ተውክ ነው እኔ ደግሞ በፊት ስለሚደብረኝ ቶሎ ገባለሁ አሁን አልገባም እኮ ልትል አይደል እሺ እሺ ወደ መጀመሪያው ጥያቄ አልፋል የመጀመሪያው ጥያቄ ከባለቤትህ ጋር በቀን ስንት ጊዜ ትደዋወላላችሁ? በጣም ቀላል ጥያቄ ነው። ከባለቤትህ ጋር በቀን ስንት ጊዜ ትደዋወላላችሁ? ማማር አንድ ጊዜ ወይ ደግሞ ላንደዋወልም እንችላለን በርግጥ ግን አንድ ጊዜ በሚለው ነው። አንድ ጊዜ በሚለው ያስ? እሺ አንድ ጊዜ። አበጀ ብዙ ጊዜ ነው የምንደዋወሉ? ቁጥር ግዴታ ነው? አዎ። እሺ በቀን አራትሽ? አራት ጊዜ በቀን አራት ጊዜ። እሺ አቤል ሶስቴ በቀን ሶስት ጊዜ ቁርስ ምሳራት ላይ ነው ሳይሆን ምሳስ ትደውልልኝ መጣውላታለሁ መጣውያ ትቆያለሁ ለምን አይ ማለት አሁን ነው ስራ ላይ ሆኜ ምናምን ሲቆይ መልሳት ደውላለች ወይ ደሞ ሆነ ሰው ሲፈልገኝ ስልክ ልስጠው እንደዚህ አይነት ሰው ይፈልጋል ትለኛለች በየቀኑ በየቀኑ የሚፈልግ ሰው አለ ማለት ነው ምንድን ነው የምትሰራው? እኔ በፊት ቀይራ ነበር የምሰራ ፍርድ ክፍል አሁን ነው ግዜ በሬ ወክቶኝ እሱን ትቻለሁ። አረ እባክህ ሲገባ ነው ወጋ በሬ? አይ ሲገባ ሳይሆን ለሊት ለምሳሌ በሶስቴ ነው የምታረደው በቀን ማለት ነው አንድ ሰዓት የምታረዳለ ለሊት ደግሞ 6 ሰዓት 7 ሰዓት የምታረዳለ ደግሞ ጧት 11 ሰዓት 10 ሰዓት የምታረዳለ እኔ ለሊት 6 ሰዓት ነበርና 6 ሰዓት ገብቼ ይያረልኩ በሬውን ጥዬ የራሴን በሬ ጥዬ ይያረልኩ የሌላኛው ሲገባ ፊጋ ነበርና በቃ በቃ እንዲህ ያነሳኝ ወለለ እና በጣም ጎዳ ቱታ ውስጥ ቀንቱን ከቶ ከዛ እንደዚህ ሲጥላው ይሄ ትከሻ የኛ እንትኑ ትከሻ ተሰበረ አይዞ ካሁን እንዴት ነገር አሁን ደና ነው ደና ነው በደምብ ወደ ስራ ካልተመለስከም አልተመለስኩም እንኳን ፈጣሪ ያተረፈክ አሜን እሺ ወደ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ ባለቤትህ በቀን ውስጥ ሳታደርግ መዋል የማትችለው ምንድነው? ባለቤትህ በቀን ውስጥ ሳታደርግ መዋል የማትችለው ምንድነው? ቡና ማፍላት? ቡና ማፍላት። ቡና ሳታፈላሽ። አቤል ቲክቶክ ሳገባት? ቲክቶክ አንተ ሳምቻለት ወይስ አንተ? እኔም ጎረግራለሁ ግን እሷ በጣም ነው ምት ቲክቶክ ሳታያትሉ ልጇን ሳስማትሉ ልጇን ሳስም ቡና ሳታፈላና ቲክቶክ ሳታያትሉ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ ሶስተኛውና የመጨረሻው ጥያቄ ዛሬ ቤታችሁ የተነጠፈው አንሶላ ምን አይነት ከለር ነው ጥቁር ነጭና ሰማያዊ ጥቁር ነጭና ሰማያዊ እሺ አብጨ ነጭ ነው መስመር ያለው ሰማያዊ መስመር ያለው ነጣ ያለ ሰማያዊ መስመር ያለው እሺ አቤል ነጭ ነጭ እሺ ጥያቄዎቻችንን ጨርሰናል ሚስቶችን ወደ ውስጥ እንጠራና ከነሱ ጋር ቆይታ እናደርጋለን እሺ ሚስቶች እንኳን ደህና መጣችሁ እሺ አሁን ደግሞ ከእናንተ ጋር ቆይታ እናደርጋለን ወደ ጥያቄዎቹ አልፋለሁ የመጀመሪያው ጥያቄ ባሎችን የጠየቅነው ከባለቤትህ ጋር በቀን ስንት ጊዜ ትደዋወላላችሁ ብለን ነበር ብርቱካን ምን ምን ይመስልሻል ማማር? አረ ጉዳይ ከሌለን አንደዋወልም። ጭራሽ? ምን ነው? ለምን ነገር ፈልጌ ወይ ፈልጎኝ ካልሆነ አልደውልለትም አይደውልልኝም ወይ አሞት ወይ አሞኝ ካልሆነ አትደዋወልም። አዎ ስለዚህ ምን ይሁን መልሱ? አንደዋወልም። አንደዋወልም። እሺ ነፃነት። እሺ ሶስቴ። ሶስት ጊዜ። እሺ አሳይልኝ አብዲ። ለአንድ ነው የተቀደመው
እሺ ንየሩስ 3 4 ጊዜ ቢያንስ 3 ጊዜ 3 ጊዜ እሺ አሳይል እሺ ወደ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ ባሎችን የጠየቅነው ባለቤትህ በቀን ውስጥ ሳታደርግ መዋል የማትችለው ነገር ምንድነው ብለን ነበር እየሩስ ምን ምን ይመስልሻል ስልክ መጎርጎር ስልክ መጎርጎር ሳታደርግ መዋል የማትችለው ነው እሺ አሳይል እሺ ስልክ መጎርጎር ስለሆነ ያው ቲክቶክም እዛው ስለሆነ ያለው ይሄኛው ነጥብ ሰጣቸዋለሁ እሺ ነጻነት የከተማ ገበሬ ነኝ ወደ እርሻዬ ጋ እሱን ሳላይ እናንተን ሳልሰራ አልሆነ ነረባክሽ እርሻለሽ ምን ምን እንደምታቂበት ሁሉ ነገር አለ እሺ አሳይልኝ እሺ አብቺ ቡና ሳጣለ ቡና ማፍላት እሺ ብርቱካን ምናልባት ልጅን መንከባከብ ሊሆን ይችላል ልጅ መንከባከብ እሺ አሳይልኝ ልጅን ሳልሳት ስም ያለችው ልጅ ሳይሳም ደግሞ አብሮ ከንክብካቤ ጋር የሚሆን ነገር ስለሆነ ለዚህ ሙሉ ነጥብ ይሰጣችኋል። አረዝም አላችሁ? እሺ። ሶስተኛውና የመጨረሻው ጥያቄ ባሎችን የጠየቅነው ዛሬ ቤታችሁ የተነጠፈው አንሶላ ምን አይነት ከለር አለ ወይም ምን አይነት ከለር ነው ወይም ምን አይነት ቀለም ነው? ሰማያዊ በነጭ ሻሳይልኝ ጥቁር ሰማያዊ ነጭ አለበት ነው ያለው ጥቁራት ነሽ ይቆናት አትቆጠር አዎ አትቁ እንግዲህ ቆጥሮታል ማማሩ እሺ ነጻነት ነጭና ቡኒ እሺ አሳይል ሰማያዊ ይሄ ማልተመለስ እሺ ነጭና ቡኒ ብላለች እሺ ኢየሩሳሌም ብርድ ልብስ ላይ ነው እንታይ አይ የታባ የጠየቁት የካንሶላ እሺ ቡኒ አሳይል እኔ ግን አሁን ከጥያቄው እውነተኛው ነገር እንድትነግሩኝ የፈለኩት አንሶላውን አይታችሁታል ወይስ አላያችሁትም በትክክል ባሎች አይ አይቻለሁ አይታችሁታል እሱ አይካለ እሺ ሚስቶች ማየት አቁማችሁ አንሶላውን አይ አይደለም እውነቱን ነው ልጅቼ እንትን ያዘጋጀውታል እንትን የቀየርኩት እሱ ትዝ ብሎኝ ነው እንጂ ትክክል ነው እሱ ልክ ነው አዎ ልክ ነው እሺ ኢየሩስስ አይ እሷ ጸጉር ቤት ሄዳ እኔ ነበርኩ ያነጠቁ ቀይረ ኋላን ሶላ ነው እሺ ብርቱካንስ አይ እኔ አይቼዋለሁ ግን ጥቁሯ ነገር ትንንሽ በስሱ ነው ያለው እኔ እንዳብዛኛው ከለር ያለው አብዛኛው ቀለሞች ነው አንቺ ነገርሽ እሺ ሁለተኛ ዙር ጥያቄዎቻችንን ጨርሰናል በሁለተኛው ዙር ነጥብ ከመናገር የፊት 7696 ኢኤን ይያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል ኑ እንጫወት እንተዋወቃለን ወይ እንባባል የዛሬውን ነጥብ ላሳውቀው ዝግጁ ናችሁ ዝግጁ እሺ ማማሩና ብርቱካን 15 ነጥብ አበጀና ነጻነት ምንም ጥያቄ አልመለሱም 0 ነጥብ እሺ አቤልና ኢየሩሳሌም 25 ነጥብ የዛሬ እንተዋወቀለን ያሸናፊዎቻችን ፈገግ ስላላሉ አዎ የዛሬ እንተዋወቀለን ያሸናፊዎቻችን አቤልና ኢየሩሳሌም ናቸው የ15000 ብር ተሸላሚዎች ናቸው እንኳን ደስ አላችሁ ማማሩና ብርቱካን እንዲሁም ደግሞ አበጀና ነጻነትም እዚህ ድረስ መጣችሁ ቆንጆ ጊዜ ስላሳለፋችሁ ከኛ ጋር ከልብ ነው እናመሰግነው የዛሬውን ተዋወቃለን ነው ይሄን ይመስል ነበር ሌሎች የውድን በኢቢኤስ ፕሮግራሞቻችን ይከተላሉ መልካም ቆይታ